የታላቁ ውዳሴ ግድብ አጠቃላይ የግንባታ ሂደት 95 በመቶ ደረሰ መከላከያ ሚኒስትሩ ዶክተር አብርሃም በላይ መንግሥት የትግራይ የጦርነት ተፈናቃዮችን ወደ ቀያቸው ለመመለስ አበክሮ እየሠራ መሆኑን ተናግረዋል በወቅታዊ አሁናዊ ጉዳይ ከአማራ ክልል ፖሊስ ኮሚሽን የተሰጠ መግለጫ የወከልነውን ማኅበረሰብ አስተያየትና ጥያቄ ያለ ልዩነት በመቀበል ለሀገራዊ ምክክሩ እናቀርባለን ሲሉ የአጀንዳ መረጣ ተሳታፊዎች ገለጹ ባለፉት 24 ሰዓታት ውስጥ 97 ፍልስጤማያን በእስራኤል ጥቃት ተገደሉ ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች እዥ ቀርብ ያለው አብራችሁን ቆዩ ክቡራትና ክቡሯን ይህ የዕለቱ መረጃችንና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን ሰብስክራይብ ላይክ እና ሼር እንዲያደርጉ እየጋበዝኩ ወደ ዝርዝር መረጃዎች አልፋለሁ የታላቁ የኢትዮጵያ ህዳሴ ግድብ አጠቃላይ የግንባታ ሂደት 95 በመቶ ደረሰ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ አፈጻጸሙ 95 በመቶ መድረሱን የታላቁ የህዳሴ ግድብ ግንባታ ሕዝባ የተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ያስታወቀ ሲሆን የግድቡ አጠቃላይ የሲቪል ሥራው ግንባታ የደረሰበት ደረጃ 989 በመቶ መሆኑን ተናግረዋል በአሁኑ ወቅት ከታላቁ የኢትዮጵያ ህዳሴ ግድብ እየተመረተ ያለው የኤሌክትሪክ ኃይል በሁለት ተርባይኖች 540 ሜጋዋት መሆኑ ተነግሯል የጽህፈት ቤቱ የሕዝብ ግንኙነት ዋና ዳይሬክተር አቶ ኃይሉ አብርሃም እንደተናገሩት አሁን ላይ ከታላቁ የህዳሴ ግድብ እየተመረተ ያለው የኤሌክትሪክ ኃይል በሁለት ተርባይኖች 540 ሜጋዋት መሆኑን ያነሱ ሲሆን ግድቡ ሲጠናቀቅ የሚያመርተው የኤሌክትሪክ ኃይል 5150 ሜጋዋት ይደርሳል ብለዋል አሁን ላይ ግድቡ የያዘው የውሃ መጠን 42 ቢሊዮን ሜትር ኪዩብ ሲሆን ግድቡ ሲጠናቀቅ የሚይዘው ውሃ መጠን ወደ 74 ቢሊዮን ሜትር ኪዩብ ከፍ ይላል ተብሎ ይጠበቃል። በ2016 በጀት ዓመት 6 ወራት ውስጥ ለታላቁ የህዳሴ ግድብ ግንባታ ከ643 ሚሊዮን ብር በላይ መሰብሰቡንና የግድቡ ግንባታ ከተጀመረ ከ2003 ዓ.ም. አንስቶ እስከ ታሳስ 30 2016 ዓ.ም. ድረስ ከሀገር ውስጥ ከውጭና ከቦንድ ሽያጭ ልገሳና ከልዩ ልዩ ገቢዎች ከ18 ቢሊዮን 873 ሚሊዮን ብር በላይ መሰብሰቡ ይታወሳል የታላቁ የኢትዮጵያ ህዳሴ ግድብ የግንባታ መሠረት ዲንጋ የተጣለበት 13ኛ ዓመት ክብረ በዓል የሚከበርበት ዝርዝር መረጃ በዛሬ ዕለት በውሃና ኢነርጂ ሚኒስቴር እንደሚገለጽ ታውቀዋል በተከታይ መረጃ መከላከያ ሚኒስትር ዶክተር አብርሃም በላይ መንግስት የትግራይ የጦርነት ተፈናቃዮችን ወደ ቀያቸው ለመመለስ አበክሮ እየሰራ መሆኑን ተናግረዋል ዶክተር አብርሃም እንደገለጹት ሌሎች ጉዳዮች ተፈናቃዮችን ወደ ቀያቸው ከተመለሱ በኋላ ይደረስባቸዋል ብለዋል መንግስት የኤርትራ ጦር በአሁኑ ወቅት ይዟቸው የሚገኙ የትግራይ አካባቢዎችን የሚያጣራና መፍትሄ የሚያስፈልግ ኮሚቴ ማቋቋሙንም ሚኒስትሩ ጠቁመዋል በቀጣይ መረጃ በወቅታዊ የአሁናዊ ጉዳይ ከአማራ ክልል ፖሊስ ኮሚሽን የተሰጠ መግለጫ የአማራን ሕዝብ በማሰቃየትና ችግር ውስጥ በማስገባት ድል ይገኛል በሚል የእውር ድንብር የትግል ስልት የሚከተለው ጽንፈኛው ዘራፊ ኃይል ሕዝቡን ወደ ተወሳሰበ ስቃይ አስገብቶታል ከዚህ በፊት በተደጋጋሚ ባለፈው የተፈጠረውን ክፍተት አስቀድሞ ለመፍታት መንግሥት ለአርሶ አደሩ የሚልከውን ማዳበሪያ እንዳይደርስ ጉዞውን እያስተጓጎለና እየዘረፈ ስለ መሆኑ ሁሉም የሚያውቀው የዕለት ተዕለት ተግባሩ ሆነዋል በስንት ትግል ከአርሶ አደሩ እጅ የደረሰውን ማዳበሪያ ከእኛ በነጻ ስለምትወስዱ ከመንግሥት አትውሰዱ በሚል የሐሰት ፕሮፓጋንዳ በማሰራጨት ከፍተኛ ብጥብጥና ፍጅት ለመፍጠር ሙከራዎችን በተለያዩ አካባቢዎች እየፈጠረ ይገኛል ሕዝብን ከቀን ወደ ቀን ወደ ተወሳሰበ ችግር ለመክተት አልሞ እየሰራ ያለው ጽንፈኛውና ዘራፊው ቡድን በለመደው መንገድ የካቲት 26 2016 ዓ ም እኩለቀን አካባቢ ከባህር ዳር ደብረ ታቦር ንፋስ መውጫ ጋሽና አላማጣ የተዘረጋውን ባለ 230 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር በንፋስ መውጫ አካባቢ አንደኛውን ፌዝ በመሳሪያ በመምታት ከሰዓት በኋላ ጀምሮ አብዛኛው የአማራ ክልል አካባቢ የመብራት አገልግሎት እንዲያጣ አድርጎታል ሕዝባችን በቅጡ ያልተሟሉለት በርካታ የኤሌክትሪክ አገልግሎት ችግሮች ሳይፈቱ በእንቅርት ላይ ጆሮ ደግፍ እንዲሉ የዕለት ሕይወቱ በመብራት ላይ የተመሠረተውን ሕዝብ ወደ ሌላ የጨለማ ምዕራፍ ጎትቶ በማስገባት የሥቃይ ዐይነቶችን እየፈለገ ሲተገብር መዋሉ የቀን ተቀን ተግባሩ ሆኗል ይልቅ ሕዝብን እንዲማረር በማድረግ ለትግል የማነሳሳት ዘዴ ያርጀና ያፈጀ ያለፈበትና የተነቃበት የትግል ስልት መሆኑን አልተረዳውም የሕዝብን ኑሮ በማጎሳቆልና ወደ ድኅነት በማስገባት የሚገኝ ድል አይገኝም ቢገኝም እንኳን የትም አያደርስም በቀጣይም የሕዝብን ሥቃይና ምሬት የሚጨምሩ ተግባራትን በመፈጸም መንግሥት እንዲህ እያደረገ ነው ለማለት በዝግጅት ላይ እንዳለ መረጃዎች ያሳያሉ ስለሆነም ሰላም ወዳዱ ሕዝባችን መሰል ድርጊቶችን ሲያይ ለክልሉ ፖሊስ ኮሚሽን በስልክ ቁጥር 05820 1327 ሪፖርት እንዲያደርግና መላው የክልላችን ሕዝብ በወድ የተዘረጋ የህዝብ ሀብት በዘራፊው ቡድን የሚደርስበትን ጥቃት ከጸጥታ ኃይሉ ጋር በመሆን እንዲከላከል የክልሉ ፖሊስ ኮሚሽን ያስታውቃል ይላል መግለጫው በሌላ መረጃ የወከልነውን ማኅበረሰብ አስተያየትና ጥያቄ ያለ ልዩነት በመቀበል ለአገራዊ ምክክሩ እናቀርባለን ሲሉ የአጀንዳ መረጣ ተሳታፊዎች ገለጹ በኦሮሚያ ክልል በወረዳ ደረጃ የተለያዩ የህብረተሰብ ክፍሎችን ወክለው በአጀንዳ ማሰባሰብ እና በምክክር ሂደቱ የሚሳተፉ አካላትን መለየት ተጀምሯል በኦሮሚያ ክልል ከፈንታሌ ወረዳ የሃይማኖት ተቋማትን ወክለው በሀገራዊ ምክክሩ አጀንዳ መረጣ የሚሳተፉት ሼህ ኡመር አህመድ ለኢትዮጵያ ፕሬስ ድርጅት እንደገለጹት ሕዝባዊ ምክክሩን ስኬታማ ለማድረግ የተወከሉበትን ማኅበረሰብ አስተያየትና ጥያቄ ያለ ልዩነት በመቀበል ለኮሚሽኑ ያቀርባሉ አገራዊ መግባባትንና ዘላቂ ሰላምን ለማስፈን የሚረዱ አጀንዳዎችን ከተወከሉበት የማህበረሰብ ክፍልና አካባቢ በማሰባሰብ ለኮሚሽኑ እንደሚያቀርቡ አስታውቀዋል የሀገራዊ ምክክሩ አጀንዳ የወጣቱን የሴቶችን የአካል ጉዳተኞችን የሃይማኖት አባቶችን የፖለቲካ ፓርቲዎችን የንጋዴዎችንና የሁሉንም ማኅበረሰብ አስተየትና ጥያቄ ባካተተ መልኩ መከናወን እንዲችል የድርሻችንን እንወጣለን ሲሉ ተናግረዋል ልዩነቶችን በማጥበብ ሀገራዊ አንድነትን ከማጠናከር አልፎ ኢትዮጵያን የልማትና የሰላም ምንጭ ለማድረግ ሀገራዊ ምክክሩ ወሳኝ በመሆኑ ለስኬታ አማነቱ ትኩረት ሰጥተው እንደሚሰሩ ገልጸዋል ከግለሰብ ላይ ጉቦ ሲቀበል ተይዟል የተባለ የፌዴራል አቃቤ ሕግ ላይ ክስ ተመሰረተ የፍትህ ሚኒስቴር የሙስና ጉዳዮች አቃቤ ህግ ዳይሬክተሬት ጄነራል ናሆም ጌታቸው በተባለ አቃቢ ሕግ ላይ የሙስና ወንጀሎች አዋሽ ቁጥር 881 ህዝባር 207 አንቀጽ 1 ስር የተመለከተውን በመተላለፍ የተፈጸመ ጉቦ መቀበል የሙስና ወንጀል ክስ ተመሥርቶበታል በክሱ ላይ እንደተመለከተው ተከሳሹ በፌዴራል ፍትሕ ሚኒስቴር ጠቅላይ አቃቢ ሕግ ዘርፍ በአራዳ ክፍለ ከተማ ቅርንጫፍ ጽሕፈት ቤት በአቃቢ ሕግነት ተመድቦ በማገልገል ላይ ያለ የማይገባውን ብልጽግና ለማግኘት በማሰብ የግል ተበዳይ አማኑኤል ገነሜ የተባለ ግለሰብ በወንጀል ተጠርጥሮና ክስ ተመስርቶበት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ስድስተኛ ወንጀል ችሎት ጉዳዩ በመታየት ላይ ያለ ተከሳሽ በሥራ ግዴታው ማድረግ የማይገባውን ለማድረግ በማሰብ ጉዳዩ በቀላል እንዲያልቅለትና ቅጣቱ በገንዘብ መቀጮ እንዲሆን አደርጋለሁ በማለት የ 6 ብር ጉቦ እንዲከፍለው ተበዳይን በመጠየቅ ድርድር ሲያደርግ ቆይቷል ድርድር ካደረገ በኋላም በጥር 30 ቀን 2016 ዓም በአራዳ ክፍለ ከተማ ሰሜን ሆቴል ተብሎ በሚጠራው አካባቢ በመገኘት 40 ብር ለመቀበል በመስማማትና ከተስማሙት ገንዘብ ላይ በተከሳሽ የኢትዮጵያ ንግድ ባንክ ሂሳብ ቁጥር በቅድሚያ 10 ሺህ ብር ተላልፎለት የተቀበለ በመሆኑ በቀረበበት ክስ ላይ በዝርዝር ሰፍረዋል ከዚህም በኋላ ደግሞ በየካቲት 12 2016 ዓ ም ከቀኑ 10 ሰዓት ከ አካባቢ በአራዳ ክፍለ ከተማ ሰሜን ሆቴል አካባቢ በሚገኝ ካፌ ውስጥ በመገኘት ብር አስር ሺህ ከግለሰቡ ተቀብሎ ሲሄድ እጅ ከፍንጅ የተያዘ መሆኑ ተጠቅሶ ጉቦ መቀበል የሙስና ወንጀል ተከሷል ከክስ ዝርዝሩ ጋር የሰውና የሰነድ ገላጭና አስረጂ ማስረጃዎች ተያይዘዋል የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሙስና ጉዳዮች ወንጀል ችሎት የክሱ ዝርዝር ለተከሳሽ እንዲደርስ በማድረግ ክሱን ለመመልከት ለመጋቢት 6 ቀን 2016 ዓ ም ተለዋጭ ቀጠሮ ሰጥቷል በመጨረሻ ባለፉት 24 ሰዓታት ውስጥ 97 ፍልስጤማውያን በእስራኤል ጥቃት ተገደሉ በጋዛ ሰርጥ የሚገኘው የጤና ሚኒስቴር እንዳስታወቀው ከጥቅምት ሰባት ጀምሮ በእስራኤል ወታደሮች የተገደሉት ፍልስጤማውያን ቁጥር ወደ 30631 ከፍ ማለቱን እንዲሁም 7243 ሰዎች ደግሞ መኩሰላቸውን አስታውቀዋል ሚኒስቴሩ በቴሌግራም ገጹ ላይ የእስራኤል ጦር በጋዛ ሰርጥ በፈጸመው ጥቃት አስር ቤተሰቦችን መጨፍጨፉን በማስታወቅ ባለፉት 24 ሰዓታት ውስጥ ብቻ 97 ፍልስጤማውያን ሲገደሉ 123 ያህሉ ደግሞ ቆስለዋል ሲል በወጣው መግለጫ አመልክቷል በሌላ በኩል በቱርክ ውስጥ በሚሰሩ ግለሰቦችና ድርጅቶች ላይ ኢላማ በማድረግ የመከታተያ መሳሪያዎችን በመትከል ለእስራኤል የስለላ ድርጅት ሞሳድ ሲሰልሉ የነበሩ ሰባት ግለሰቦች መያዛቸውን የቱርክ አናዶሉ የዜና ወኪል ዘግቧል ከታሰሩት ውስጥ አንዱ የቱርክ የግል መርማሪና የቀድሞ የመንግሥት ባለሥልጣን መሆናቸው ታውቋል ግለሰቡ በሰርቢያ ቤልግሬድ በሚገኘው ሞሳድ ሥልጠና ማዕከል ሥልጠና የወሰደ ሲሆን ክፍያውን በክሪፕቶ ገንዘብ ተቀብሏል ተብለዋል ቱርክ የእስራኤሉ የስለላ ድርጅት ሞሳድ በግዛቷ ውስጥ እያካሄደው ያለው እንቅስቃሴ ላይ ጠንካራ እርምጃ እየወሰደች ትገኛለች በጥር ወር በተመሳሳይ የስለላ ተግባር የቱርክ ባለሥልጣናት 15 ሰዎችን በቁጥጥር ሥር አውለዋል ለማጥቃት ተባብረዋል ተብሎ የተከሰሱ ስምንት ሰዎች ደግሞ የአንካራ መንግሥት ከአገር አባሯቸዋል በየካቲት ወር ቱርክ ለገንዘብ ሲሉ መረጃን ለሞሳድ ሰጥተዋል የተባሉ ሰባት ሰዎችን በቁጥጥር ስር አውላለች ፕሬዚዳንት ሬሲብ ጠይብ ኤርዶጋን እስራኤልን በጋዛ ጦርነት ወቅት የሽብር መንግሥት በማለት የዘር ማጥፋት ወንጀል እየፈጸምሽ ነው ሲሉ መተቸታቸው ይታወሳል የተከበራችሁ የአቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር መልካም ጊዜ መነሻችንም መድረሻችንም ኢትዮጵያ